ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ወንድሞች እህቶች እንኳን ደስ ያላችሁ። ከኋላ በሚታይ ቴሌቪዥን መከፈት ሁላችሁም ደስተኛ እንደሆናችሁ ተስፋ እናደርጋለን። አጋጣሚ ሆኖ ዛውያ ቲቪ የተከፈተው በዚህ ሰዓት ነው። ዛሬ በዚህ ሰዓት ሲከፈት እኛ ደግሞ ለዛውያ ቲቪ ግብአት የሚሆኑ ስራዎች ለመስራት ወደ አክሱም ወጥተን ነበረ። የባጃጅ ሹፌራችን ቤት ቲቪ ያለን ላሳያችሁ ብሎ ልክ ፍሪኮንሲ ሲላክልን እሱ ቤት መተን እየተመለከትን ነው። ዛውያ ቲቪ ተከፈተ። አልሐምዱሊላህ በጣም ምንም ማለት እንዲያ ምንም ተምር አረጋ ማለት እንደሚሳካ ባልተስ ተማምነን እርግጠኞች ነበር። ግን ደግሞ እንደዚህ መጥቶ የእውነት ሲሪየስ ሆኖ ስታየው በጣም በተለይ ደግሞ ባህላችን ሆነው አይዟችሁ በርቱ ሲሉ ለነበሩ ወንድሞች ትልቅ ደስታ እንደሆነ ተስፋ ነበር። ምንም ያው እንግዲህ ይሳካል እያላችሁ ከጎናችን ሂዱ እያላችሁ ስትገፉን የነበራችሁ ስታጠነኩን የነበራችሁ ወንድሞች፣ አይሳካም ብላችሁ ደግሞ ስትቦትትን የነበራችሁ ወንድሞች ሁላችሁም ይሄ የእናንተ ቲቪ ነው እና እንኳን ደስ ያላችሁ ነው የምለው። ማለት ይሳካልም አይሳካልም ያሉ ሰዎች ለእኛ ጉልበቶች ነበሩ። እንግዲህ እኛ ገፍተን ተጋፍተንም እዚህ ያደረሰን ከዚህ በኋላ ዛውያ ቲቪ የመላው ሙስሊም ማህበረሰብ ነው እና ከዚህ በኋላ ቀጥ አድርጋችሁ አቁማችሁ እኛ አስረክበናል። እናንተ ደግሞ ከዚህ በኋላ እንዲቀጥል ማድረግ ነው። ፍሪኮንሲውን እናሳያችሁ። እዚህ ጋር እንደምታዩት ዛውያ ቲቪ ነው። 11637 ፍሪኮንሲ ነው። ቨርቲካል ነው። 27500 ነው። እንግዲህ በዚህ ፍሪኮንሲ እና ወይም ደግሞ 27500 በምንድን ነው በዚህ ቁጥር ማግኘት ይችላል። ሙሳ ካላት አጥቶታል። እውነት ነው። ይሄንን ወሬ የሰማንበት ቦታ ላይ ስጁድ ሲወርድ አይቻለሁ። እኔ ደግሞ ቴሌቪዥኑን ሳላይ አላምን ብዬ ሳያዩ የሚባለው አይነት ነገር አንድ አየሁት ነው።